¿Cómo viste la mía, güey? ¿Cómo viste? Me encantará saber cómo A ver qué me dio la falda. I'm going to go to the house. የሆነ ፎቶ ስታይ
በጣም አትፈልገት አስበሽ። እሺ በቃ ሳይ አታይ በቃ ነኝ ማስተው ነግራለሁ። እነሱ እንደዛ ግን አይደለም። አሳየኝ ፎቶ ነኝ ማስተው ነግራለሁ። ኤግዛክት የተሰማኝ ነግራለሁ። በትሬስ ፎቶ የቱ ፎቶ ነው? ስናስበው ራሱ አባቴቱ ነው። በታይ ደብሽ ላይ ፎቶ ማርያምን እግዚአብሔር ነኝ ነው። አሳየኝ በግድ ላቺ የተረሰውት ምን ነው? እኔ አሲሻለሁ በግድ ማርያም ላቺ ነሷ ላይ ፎቶ ይል ከለለው ሰርፕራይዝ እንዲያርግሽ ነው አረገኝም እስኪ ነው ይንጠልቻለሁ ለቀው አይተሽ ደስ አይል አይ ጠልቻለሁ ቢኮዝ ዩር ቅብስ ያድቬንቸር ይሁን ማሰዋለ አንዲ አይወልማ ድንገት ደረስ ላይ ብርኩ ሞቀሞት ከኮንክሪት አይ ወርቅ ነው ላሰዋለ የለም ትፓናኒ ዳታር ጌዝ በፈጠርሽ ለምን ስንት ጊዜ ነው ነገርኩት ላሴሽ ዲስ ኢኮ ስፖተር ይባላል ቅዱስ ማለት አይ ወርቅብሽም ምንድነው ይሄ ይሁን ላሰው አደገኛ እንደሆነ ስለሚያቃጥቅ ቢተቀመጥ አይደል ቅዱስ ሁሌ እንደዛ ነው ምንም ስፖተር እንደዚህ ነው እኮ አርክበት ማርክ ነገር ነው ፈራራችሁ ካላወቅን አላቅማችሁ እዚህ ምን ሆነሻል ዲስ ኤክሰርሳይዝ ስፖርት እኮ ነው ያ ስፖርት እኮ ጀምር አይሰራም ያ ስፖርት የማይሰራ ስፖርት እኮ ነው ኖርማል ሁሉም ጂም ውስጥ የሚሰራ ስፖርት እኮ ነው አንገ ልንገር አባ ዲስ ኢዝ ኤክሰርሳይዝ በጣም ጎዳ ቤተሰብ እንዳለ አስብ ያጣ በጣም የሚጨነቅ ቤተሰብ እንዳለ አስብ ቅዱስ ቤንች ፕረስ ሰራብሽ አትንከሪ ቤንች ፕረስ እኮ አይደለም ቅዱስ ቤንች ፕረስ ነው አቃለ እና እንዴ ነው ከባድ እኮ ነው ይሄ እንዴ ነው እኮ የሚሞከር ነገር ነው 225 ነው የሚሞከር ነገር አይደለም ምን እየሰራ ነው ታቀያለሽ 225 እንዴ ነው 225 እኮ እጥፉን እየሰራ ነው የኩፎል ብራም እየሰራ እኮ ነው ይደርስ አንተ ስንት ላይ አነሳው የዝን ግማሽ ስንት 225 ፓውንድ ኪሎ ፓውንድ ያነሳው 100 ኪሎ የዛሬ አመት የምሰራው እኮ ነው የማጭም 100 ኪሎ ያነሳው እንደዚህ በጅ አባቴ ይቀበል ወይኔ ጉዴ ወይኔ ጉድኒ ፈንትራ ማረጎ እንደዚህ ታረገብኝ አባቴ ማለ ስፖተር ማለት ነው እንትም ኮሽን ጥዚ ጋር ሽንጠም ይበጣሳል እኮ አባቴ ይሄ ቢወርቅ ቢሻስ ምን ማጥቶኝ ምሽ ማንገስ ለምን አጥቶንም አጥቶኝ ደስ ላይ ቢቆም ማጥቶኝ ለምን ያይሰፈርም ተረሰፈር ማም ደስ ቢወርቅ ራሱ ማለት ነው ቁጭ ነው የሚለው እዚህ ጋር ዘን ዲቲራሽ አንገት ላይ ስካይ ድረስ ምን ማጥቶኝ አንገት ላይ ቢበጣስ ግን ምን ያልት ነው ደዚ አይበጣም አይበጣም አንገት ላይ ስፖተር አለ ያውላ ስፖተር ይያለ አይበጣም አንገት ላይ አንተ ራስህ እንደምታምነው ሌላውን ሰው እንደምታምነው ሲሚ ማም ስፖተር ኢዘቲንግ እመሳለም እመሳለ በቃ እኔ ማሰራቸው አይደለሱ ይሰሩ ማም ምንሽ ነው ባላ ስፖተር ይካለ ያለውኩ በቱ ሰባይ ነው የሚያሳልሉ ስፖት ይያርገኛል ላላም ነው ማም ያቀጭልሽ ክርስ የዋን ታለብት ኤክሰርሳይዝ አሁን ተመልከች እና ለምን ስልከን አሳየኝ ባይሴፕስ እኔ ትሬሲስ ስማግን እንደዚህ ነው ማለት ነው።
ተረፈክ ከመጣል አንገት ላይ ይቀርብ ሰላም ጃነ ሜምር ካልከልሽ ታክሽ ደማ ሶተናሽ ኮስፖርት ሁሉ እንደነሰረም ጂም ታይለር ነው ሊሰራ እና በቀላላ ማያ ከባድ ደም ይደረጋል አስትሪክስ ነው ማለት አንዱ ማለት ነው እኔ አጠገቡ ነበርኩ እኔ ብቻ ነበርኩ አጠገቡ ብቻውን አነሳው ይሄንን ነገር ያለው ሊሞት ነበር ሰውየው ነው ማለት ብቻማ አይነሳም ቢሻለኩ ሲጀመር ምንም ኤክሰርሳይዝ ምንም አይት ኤክሰርሳይዝ ሰርቪስ ከፊሊየሩም ቲጅ አላልኩሽ አንቲል ዩ ካን መስራት ሲያቀጥሽ ምታቆሚ ይሄንን መስራት ሲያቀጥሽ ማቆም ስፖርት ነው መስራት ሲያቀጥሽ ታቆሚ ደግሞ ምትማሪው ሰው ነው ሰው ነው የሚያነሳሽ ምንም ስፖርት ሰው ነው የሚያነሳሽ አንዴ አንዴ ወጥቻ እንዳለከኝ ቤቲ ማለች እሺ አንዴ ህይወት ተዋናት